Hello, Tenastelin with Ethiopia, Eritrea, and Salam Biallo, Svargalo, Lachum Salam Donachu, Letos and Exe, Catasrich to Yitochi, Takaido Adelum, Albega Bot, Maserat, Bafetnatin, Balamadrege, Yikarta, Taikalo, a village program with Chachin, Yo de la Chunder, Svargalo, Tosanamelco, Mazanayum, Nundagmo, Rasen. Dumagarna community Lamalot Miaschilu, Trotter Program Chin Jamranal, Mehal Meda Program Dalohono, Addison Lila Channel Takaftual, Mehal Media Entertainment Temple, Basu Mazanya, Kumnagar Masch, but a program which yet a la Funus, soon Tikatalu, subscribe, like, share in the Tarugu, Lamasa Mokralo, by your program which you pin in Narar Galen, by comments from Naska Metallen. በስበሱm ድጋፋቹ እንዲሁም ማሳብ አስተያየቶቻቹ ይከተላሉ። ዛሬ በዋናነት እንግዲህ የኢትዮጵያውያንን ቀልብ ይዞ ያለው በቀለም ወለጋ የተፈጸመው ጭፍጨፋ ነው። ይሄን ጭፍጨፋ በአይነቱ ልዩ የሚያደርገው ተደጋጋሚ መሆኑ እንዲሁም ደግሞ በጣም በፍጥነት ካንደኛው ዘገባና ሀዘን ሳንወጣ በድጋሚ መምጣቱ ነው። በዚህ ላይ ብዙ ተቋማት ከወትሮ በተለየ ሁኔታ ጅግ በተሻለ ሁኔታ የመንግስት አላፊዎች ተቋማት ሚዲያዎች እንዲሁም መንግስታዊ ያልሆኑ ድርጅቶችም ሲቪክ ማህበራትም ጭምር ሀዘናቸውንም መፍትሄንም በተሻለ መልኩ እየተቆሙ ነው ያሉት። ዛሬ ለየት ያለ ነገር ጥሩ መስሎ የተሰማኝ የአቢኖች መግለጫ ነው። በሚገርም ሁኔታ ተቃሚ የመፍትያ አቅጣጫዎችን ጠቁመዋል። ይሄ በጣም መለመድ ያለበት ይመስለኛል። ትችት በሚገባው ልክ ተችተዋል። ተችተው ብቻ አላበቁም። አብኖች በተለየ ሁኔታ መፍትያ ያሉትን ሐሳቦች ዘርዝረዋል። ምናልባት መፍትዮቹ ላይ እናንተ ራሳችሁን ሐሳብ ልትሰጡ ትችላላችሁ። እኔ ግን በመጀመሪያ መፍትሄን በማቅረብ መተቸትን የሚያህል ትልቅ ሐላፊነት አለ ብዬ አላምንም። በተለይ እንደ ፓርቲ ተደራጀ ቡድን ወይም ስብስብ ችግሩን ጠቅሶ መተቸትም ማውገዝም አንዱ ተግባሩ ነው። ግን ደግሞ ከዛ የላቀ ተግባር መፍትሄ ማመላከት ነው። መንግስት ቢሆን ምን ሊያደርግ እንደሚችል ማሳየት ነው። ከመንግስት እንኳን ባይሆን ወክላለው ላለው ህዝብ ወክላለው ላለው ስብስብ ችግሩን ማሰማት ስለ ችግሩ መጮ ተጠያቂነት እንድሰፍን መንቀሳቀስ የተጠበቀ ቢሆንም ግን ደግሞ ይመደረግ አለበት የሚለው ነገር በእውነቱ በጣም ያልተለመደ ነው። በኢትዮጵያ ፖለቲካ ውስጥ ሁሉም ትርፍ ማስቆጠር የሚፈልገው ችግሩን በማራገብ ነው። ችግሩ አለ። ያ ችግር ሁሉም መውቀስ ይችላል። ነገር ግን መፍትሄ መጠቆም የብዙዎች አይደለም። መፍትሄ መጠቆም የጥቂቶች ነው። ዛሬ በተወሰነ መልኩ የኢዜማንም መግለጫ ለማየት ሞክራለሁ። ኢዜማ በተለየ ሁኔታ ቶሎ መግለጫ ማውጣቱ ጥሩ ነው የሚያስብል ነው። ከፓርቲዎች ቀድሞ ማውጣቱ ነገር ግን ኢዜማ እንደው እወደድባ ያለ ይመስለኛል። ምናልባትም ወይ ደግሞ ከመንግስት ጋር ተለጥፈዋል ተብሎ በጣም ስለተተቸ አያልተለጥፍኩም ይሄው መንግስትን እየተራገምኩ ነው እንደው ይሄው ኤሮሮ ያሰማው ነው የሚል ነው የመሰለው። ከዛ ይልቅ በጣም በሳል መግለጫ ሆኖ ያገኙት ያብን ነው። በዚያ አጋጣሚ ነው ያብን ደጋፊ አይደለም። ያብን ብቻ አይደለም የበብሔር የተደራጁ ፓርቲዎች ለሀገራችን ይጠቅማሉ ቢያላም ነው ምንኳ ህጋዊ ናቸው በሰላም የሚታገሉ ናቸው መብት ናቸው መብታቸው ነው ህገ መንግስቱ ስለሚፈቅድ። ለማንኛውም አካባቢ በብሔር የተደራጀ ቡድን በብሔር የተደራጀ ስብስብ መፍትሄ ያመጣል ብዬ አላምንም። አንዱም የምናየው ችግር በብሔር የመጣ በብሔር በዚህ አስተሳሰብ የመጣ ነው። የኔ ያንተ ወዳጅ ጣላት ቋንቋዬን የምናገር ዛሬ ማንዛሬ በማለት የመጣ ነው። አሁን እንኳን እንደ ሀገር የጎዳን ያለው ፈተና የየብራስተሰብ ያመጣው ኦነግ ሸኔ የሚባለው ይህ ያረጀ ቡድን ምንም እንኳን ጠቅላይ ሚኒስትሩ እየሸሸ ነው ይሄን ጉዳት ያደረሰው ያሉት ቡድን ይሽሽ አይሽሽ እንደው ብዙ ጥያቄ የሚያስነሳ ቢሆንም እየሸሸስ እንዲያደርግ ለምን አቅም አገኘ የሚለው የሚያጠያይቅ ቢሆንም በእውነት ግን እየሸሸ ነው ወይ መንግስታችን ያለው ነገር በእውነት የምታመን ነው ወይ ምን እሱም ሌላ ጥያቄ ነው። ምክንያቱም ላለፉት 3 አመታት ሸኔ ያልሸሸበት ወቅት ታይቶ አይታወቅም። ሸኔ ያልተደመሰሰበት ሸኔ ከጥቅም ውጭ ያለነበት መግለጫ ታይቶ አይታወቅም። አሜን ተዘሎ አይታወቅም። በእያንዳንዱ የኦሮሚያ ክልል ባለስልጣናት መግለጫ ሸኔ ተደምስሷል። ሸኔ ተወግዷል። ሸኔ ስጋት አይሆንም ነው። ነገር ግን ዛሬም ሽዎችን የሚቀጥፍ የሞት
ስብስቦት ሞት መላ መልእክተኞች ስብስብ ሆኖ ነው ያየ ነው። ይህንን የጠቅላይ ሚኒስትሩንም መግለጫ ጭምር በከፍተኛ ጥርጣሬ ነው የሰማሁትም የሚከታተለውም። በእውነት እየሸሸ ከሆነ ወዴት እየሸሸ ነው? እየሸሸ እንዴት ሊያጠቃ ቻለ? ከባድ ነው የሚሆነው። ምንም ከዛ የተለየ ማረጋገጫ እስካልሰጡን ድረስ እየተሸነ ነው፣ እየተደመሰሰ ነው፣ እየተሸነፈ ነው የሚለው ነገር አሰልቺ ሆኗል። በጣም አሰልቺ ሆኗል። ሰው ከዚህ አንጻር ነው የጠቅላይ ሚኒስትሩንም እንዲሁም ደግሞ የሌሎችንም የኦሮሚያ ክልል ባለስልጣናት ላለፉት 3 አመታት የሰጡትን መግለጫ የምናየው። ሶ ይሄ ቡድን ለዚህ ያበቃው ህዋትንም ለዚህ ያበቃው ይህ የዘር ቡድን ነው። ከዘር ጋር በተያያዘ ብዙ ለውጥ ይመጣል ብዬ አላምንም። ከዛ ከዘር በዘር ከተደራጁት ውስጥ አንዱ ነው አብን። በተለየ ሁኔታ ምናልባት ከቅርብ ጊዜ ወዲህ ምናልባትም ከጦርነቱ በፊት ጀምሮ በአንዳንድ መግለጫዎች አብን የማይጠበቁ ኃላፊነቶችን ሲወጣ አያለው፣ አንዳንዴ ሲያስጮህ አያለው። ነገር ግን አገር በጣም በከፍተኛ ፈተና ውስጥ በምትወድቅበት ጊዜ አብኖች የሚወስዱት አቋም በጣም ያስገርመኛል። ምናልባት 3-4 ዙር ያልጠበቅኩት አስገራሚ መግለጫዎችን አውጥተዋል። በተለይ አስታውሳለሁ እንዲሁ ከጦርነት ከትግራይ አሸባሪ ኃይል ጋር ጦርነት ከመጀመራችንም በፊት ከህዳሴ ግድብ ጋር ተያይዞ በጣም ከፍተኛ ውጥረት በነበርንበት ጊዜ በተለይ የሰኔ 30 መንግስት የለምን የተቀናጀ ርብርብን በድፍረት የተቃወሙ ናቸው። መንግስት አለ፣ ሰኔ 30 በኋላ መንግስት አለ፣ መንግስት መኖር አለበት፣ አገር እንድትኖር መንግስት መኖር አለበት የሚል በጣም ያልተጠበቀ በሳል አቋም ወስደው ዋጋም ከፍለው አልፈዋል። በየመሃሉ የሚያጠፉት ጥፋት እንደተጠበቀ ሆኖ እንዲሁም ደግሞ በህልውና ዘመቻ ጊዜ መሪዎቻቸው እስከ ግንባር ድረስ በመሄድ ያለ ምንም ምክንያት ያለ ምንም አቅማማት ከህዝባቸው ከመንግስታቸው ጎን በመቆም ጠላት ላይ የተፋለሙ ናቸው። ያኔ የወሰዷቸው አቋሞች ብቻ አይደለም የተገበሯቸው ነገሮችም አብን ምንም በብሔር ተደራጀም ቢሆን በወጣቶች የሚመራም ቢሆን በጣም አጉል ፈተና በሀገራችን ሲመጣ በሳል እርምጃ የሚወስድ በሳል አቋም የሚይዝ ፓርቲ እንደሆነ አስመስክሯል። ከቅርብ ጊዜ ወዲህ ደግሞ በውስጥ ፈተናዎች የተጠላለፈ ቢሆንም ዛሬ የሚወሰደው አቋም በእውነት ለመናገር ደሙሉ መግለጫውን ሁላችሁም ብታዩት ጥሩ ነው ብዬ አምናለሁ። በጣም በሳል የሆነ ችግሩን በትክክል የተረዳ ተጠያቂነትን በትክክል እንዲሰፍን ያሳሰበ እንዲሁም ደግሞ መፍትሄ የሚያቀርበ ነው። ምናልባት ከዛ መፍትሄ አንዱ ላልተወሰነ ጊዜ የፌዴራል መንግስት 3ቱንም የወለጋ ወረዳዎችን እንዲያስተዳድር የሚል ነው። ተጠያቂነት መስፈን አለበት፣ የሁላችንም ያልነው ነው። በትክክል አንስቷል። በተለይ ጭፍጨፋው ተካሄደባቸው አካባቢዎች ያሉ አመራሮች መጠየቅ አለባቸው የሚለው ብዙዎች ስላሉ አብንም ስላለ አልደግም። ምናልባት እሱ ላይ እንደው አንዳንዴ ትንሽ እዛ አካባቢ ያሉ መሪዎች በሙሉ ሳቦታጅ እየሰሩ ህዝብ እያስጨረሱ ነው ለማለት ትንሽ ቢከብድም ብዙ የብልጽግና መሪዎች ሞተዋልና ምናልባትም እዛ አካባቢ ብልጽግና መሪ ሆኖ ያልሞተ ካለ አዲስ ተሿሚ ነው ማለት ነው። ቤተሰቦቻቸውም ጭምርት የሚታገቱ የሚገደሉ ናቸው። የፖለቲካ መሪዎች ብቻ አይደለም እንደው ለማስታወስ ያህል የቴሌ መሪዎች የማብራት መሪዎችም ጭምር ተገለዋል። የፖሊስ መሪዎች ተገለዋልና አብንም በዚሁ መግለጫ የተገደሉት ይቅርታ አብን ሳይሆን ምክትል ጠቅላይ ሚኒስትሩ ሲያነሶ በኦሮሞ አካባቢ የሚኖሩ አማራዎች ናቸው ተጨፈጨፉት። እንዲሁም ኦሮሞም ሆነው ይህንን ጥቃት ለመከላከል የሞከሩ ኦሮሞዎችም ጭምር ተጨፍጭፈዋል። ሰው ጭፍጨፋው ምንም እንኳ ብሔርን የለየ ቢሆንም እዛ አካባቢ ያሉ ባለስልጣናትም ዋጋ ሳይከፍሉ የቀሩ አይደሉም። ለዚህ ትንሽ እውቅና መስጠት አለብን። በተለይ በሞት ዋጋ የከፈሉ ብዙ አመራሮች አሉ። ነገር ግን ይሄ ሞት ደግሞ እንዲቀጥልም ተክቶ የሚሰሩ አመራሮች እንዳሉም ለፖለቲካ ተንታኝ መሆን አይጠበቅብንም። ይሄ የፊዚክስ አይደለም ወይ ደግሞ ኒውክሌር ሳይንስ አይደለም። በቀላሉ መፍታት የሚቻል እንኳን ተብሎ ባይታሰብም ነገር ግን በተከታታይ ተመሳሳይ የሆኑ ጥፋቶች፣ እልቂቶች፣ ጭፍጨፋዎች እንዳይደረጉ መከላከል ይሳናቸዋል ብዬ አላምንም። ሰው በተወሰነ መልኩ ተጠያቂነት አለባቸው፣ መጠየቅ አለባቸው፣ በትክክል ኃላፊነት መውሰድ አለባቸው። እንደው ቢያድልልን ኖሮ ከስልጣን መልቀቅ ነበረባቸው። ከክልሉ አመራር ጭምር ከክልሉ ዋና አመራርም ጭምር ከስልጣን መልቀቅ ነበረባቸው። ትልልቅ
ጉዳት እነሱ በሚመሩበት ጊዜ እየተፈጸመ በመሆኑ ነው። የተረጋጋ ቀጠና ውስጥ ብንሆን በጣም በብዙ ፈተና ባንወሳሰብ ኖሮ ጠቅላይ ሚኒስትሩም ጭምር ስልጣን የሚያስለቅቅ ትልቅ ሞቶች ናቸው እየተደረጉ ያሉት። ነገር ግን በዚህ ምክንያት ስልጣን ይለቀቀ አንድም የታችኛው አመራር የሚሆን መካከለኛ አመራር አልሰማንም። እንደዚህ አይነት መፍትሄ ሐሳቦችን አስተዋል። የነን ግን አዲስም ነው ባይባል ቀልበን የገዛው በሶስቱም ዞኖች የፌደራል መንግስት ወታደራዊውንም የሲቪል አመራሩንም መቀበል አለበት መምራት አለበት ስል ነው ለተወካዮች ምክር ቤት ያቀረበው። ይሄ በጣም ተከክለኛ ይመስለኛል። በዚህ 3 4 አመት ውስጥ በኦቦሽመልስ የሚመራው ኦቦሽመልስ የሚመሩት አድሚኒስትሬሽን ወድቋል። ብዙ ምክንያት ልናነሳ እንችላለን። አገሪቱ ምክንያት ልንል እንችላለን። የኢኮኖሚ ሁኔታ ልንል እንችላለን። የችግሩ ስብስብነት ልንል እንችላለን። የጠላቶቻችን ቅንጅት ልንል እንችላለን። ነገር ግን 3 አመት 4 አመት ነው። እነዚህን ችግሮች አልፎ መፍትሄ መስጠት ነው መሪነት ማለት። ኦቦሽመልስ የሚመሩት አመራር ወድቋል። እንደ ክልል ወድቋል እንዳንል ሁሉም ክልል ላይ አይደለም። ሁሉም ዞኖች ላይ አይደለም። አንድ ዞን ላይ ነው ተደጋጋሚ ምና ቢያንስ ከሚመሩት አከባቢ ወለጋ ዞን ውስጥ ወድቀዋል። መፍትሄ አላመጡ መሻሻል አላሳዩ። ዋጋ እየከፈሉ ሊሆን ይችላል። ነገር ግን ዛሬም እዛ የምኖር ህዝባችን ከሞት አልዳነም። አደንድ ኦፍ ዘ ዴይ ውጤቱ እሱ ነው። ምናልባትም ከዛሬ አመት ይልቅ ዛሬ ስጋቱ ጨምሯል። ምናልባትም ከዛሬ ሁለት ዓመት ይልቅ ዛሬ ሞት ጨምሯል እዛ አካባቢ። ሶ ይሄ ጠቅላላ ውድቀት ነው። ሶ አልቻሉም አልመሩም ማለት ነው። ዞኑን እየመሩት አይደሉም ማለት ነው። ኢቨን ሊመሩ እንደሚችሉም የሰጡን ፍንጭ የለም። ምናልባት ይሄንን ከፍ እናድርካለን። በዚህ ነገር ላይ ያልወደቀ መንግስት ተቋም የለም። የፌደራል መንግስት ወድቋል። የኛ አገር ደህንነት ወድቋል። ሴኩሪቲው ወድቋል። ፖለቲካው ወድቋል። እዛ አካባቢ ሁሉም ያለ ልዩነት ተሸንፈዋል። ሁሉም ሚነሳ ይቀየር እንዳንል አጉል ጊዜ አጉል ሰዓት ሆነናል። ነገር ግን የአብን ሪኮመንዴሽን ለትክክል ይመስለኛል። ሌላ ብሔር መጥቶ ያስተዳድር አይቻልም። አሁን ባለው ከፋፋይ ስርዓት ምክንያት ነገር ግን የፌደራል መንግስት በልዩ ሁኔታ ማስተዳደር መቻል አለበት። ይሄ ምናልባት የክልሉን መብት መጣስ ሊመስል ይችላል። ክልሉ መብቱን ሊጠቀም የሚችለው ህገ መንግስቱን ኤክሰርሳይዝ ሊያደርግ የሚችለው ህዝቡ በሰላም ወጥቶ በሰላም መግባት ሲችል ብቻ ነው። የኦቦሽመልስ መንግስት ይሄን ሊያረጋግጥልን አልቻለም። አይደለም እዛ የሚኖረው ህዝብ ይቅርና እዚህ ያለንኛ እምነቱ የለን። ትላንት ያላደረጉትን ዛሬ ያደርጋሉ ብለን አናስብም። ኢቨን ቅድሚያ አይሰጡም አይመስልም። ዛሬም ትምህርት ቤት ሲያስመርቁ ነው ያሉ። ሌላ ስራ ይቁም እያልኩ አይደለም። እዛ እያለቀሰን እንኑር አይደለም። ነገር ግን ኦቦሽመልስ በምን ላይ ጎበዝ ናቸው ትኩረት አድርጓል ቢባል ይታያል። ወደው ቀድሞ የሚመጣው ሁሌ የምንሰማው ወይ እርሻ ቦታ ነው ወይ ትምህርት ቤት ግንባታ ምርቃት ላይ ነው። ትኩረታቸው ሙሉ ትኩረት ወለጋ ላይ አላደረጉም። ቢያደርጉ ኖሮ መፍትሄ ይመጣል ወይ ደግሞ ይቀንሳል ወይ ደግሞ ተስፋ ይኖራል ተስፋ ይሰጣል። ከአምና ልክ እየቀነሰ ይመጣል ነበር ወይ ደግሞ እርምጃዎችን እናይ ነበር። እኔ ያው የእናንተን ቃል እየደመሰስን ነው አይቀጡ ቅጣት እየቀጣን ነው የምትሉትን ከመቀበል ዝም ብሎ በቃ መቀበል ካልሆነ በስተቀረ ከዚህ በፊት ያላላችሁበት ጊዜ አለ ወይ? መለስ ብላችሁ ብታይ ያላላችሁበት ጊዜ አለ ወይ? ያን ማታደርጉ ከሆነ አትሊስት ያልታደጋችሁትን ህዝብ ያልጠበቃችሁትን ህዝብ ኢትዮጵያዊን ወገናችንን በፌደራል ስር እንድትተዳደር ማድረግ እኔ ተገቢ ይመስለኛል። ምናልባት ቃል በቃል ለማንበብ ሶስቱ የወለጋ ዞኖች ላልተወሰኑ ጊዜ በፌደራል መንግስት ስር እንድትተዳደሩ ነው አብን የጠየቀው። የአማራ ብሔራዊ ንቅናቄ አብን በኦሮሚያ ክልል ስር ያሉት 3 የወለጋ ዞኖች ከፌደራል መንግስት በሚመደብ የሲቪልና የጸጥታ አስተዳደር አካላት እንድትተዳደሩ ነው የጠየቀው። እንግዲህ የምዕራብ ምስራቅና ቀለም ወለጋ ዞኖች ናቸው። እነዚህ 3ቱም ዞኖች ናቸው እንግዲህ
የከፍተኛ የሆነ ውድመት የእልቂት እየደረሰ ያለው ተቃዋሚ ፓርቲ እንት ያቀረበው ዛሬ ማክሰኞ 28 ላይ 2014 ተብረተ ነው መግለጫውንም ያወጣው ዛሬ ከሰዓት በኋላ ነው። ሶስቱም የወለጋ ዞኖች በተደጋጋሚ የዘር ማጥፋት ወንጀል የተፈጸመባቸው ነው ስል የወነጀለው። ይሄ ወንጀል አይመስለኝም እኔ እውነት ለመናገር እንግዲህ ኃጢያትን በስሙ መጥራት ነው እንግዲህ በስሙ መጥራት ነው ምንም ማረጋ አይቻለም። እነሱ ሲገድሉ ዘር መርጠው ገድለው ካላፈሩ እኛም እንግዲህ ዘር ፍጅት ተደርጓል ማለት አስቀያሚ ነገር ቢሆንም በሀገሬ ይሄን መስማት ባልፈልግም ግን እውነት ነው ሆኗል። ይሄንን አካባቢ የማስተዳደር ስልጣን ላልተወሰነ ጊዜ ሙሉ በሙሉ በፌደራል መንግስት ስር እንዲውል እንዲደረግ ነው የፌደሬሽን ምክር ቤትን የጠየቁት። የፌደሬሽን ምክር ቤት ጥያቄ ኮንሲደር ያደርጋል ብዬ ተስፋ አደርጋለሁ። አንዱ የመንግስት አካል በጀት የሚመድብ ነው፣ ችግሮች ሲመጡ የሚፈታ አካል ነው። እንግዲህ የፌደሬሽን ምክር ቤት የሚመራው ከአማራ ክልል በመጡ በቀድሞ የክልሉ ርዕሰ መስተዳድር ነው የሚመራው። ሶማሶን አለባቸው ብዬ አምናለሁ። ለውይይት አጀንዳ ማቅረብ አለባቸው ብዬ አምናለሁ። ይሄ አይሆንም ለማለት የሚደፍር የዛካ አስተዳደር ይነሳል ብዬ አልጠብቅም። ለአን ካደረጉ ሞራሊ ኮራፕት ናቸው ብዬ አምናለሁ። እንደ አንድ የአካባቢ መሪ የምትመራውን ህዝብ ህይወቱን መጠበቅ ካልቻልክ ታሳፍራለህ። እኔ ብሆን አንድ ቀን አላድርም። ምን ሰራል? መንገድ ልሰራ ነበር የሚገባኝ፣ ልማት ላመጣ ነበር የሚገባኝ፣ ትውልድ ሊገነባለት ኢኮኖሚውን ህይወቱን ጤናውን ላሻሽልለት ነበር የሚገባኝ። ያን ማድረግ አለመቻል በራሱ ውርደት ቢሆንም ራሱ ሰርቶ እንዲገባ ከነ ድህነቱ እንድኖር ግን ሰላም ማስጠበቅ ነበረብኝ። ይሄን ማድረግ ደግሞ ሳልችል ስቀር ምንድን ነው የሚሰራው? የዛ ወረዳ አስተዳደሮች ምን ነው የሚሰሩት? ጧት ስራ ውላችሁ ስትገቡ ማታ ምን ነው የሚሰማችሁ? እናንተ በምትመሩት አካባቢ ሰው የልማት ጥያቄ የለውም፣ የጤና ጥያቄ የለውም፣ የግብርና ጥያቄ የለውም። ያለው ጥያቄ አትግደሉን ነው። ይህንን ማድረግ ካልቻል፣ አመራር ካልቻል፣ ትንሹን ነገር ካልቻል ምን ትሰራለህ? ሰው ለፌዴራል ማስረከብ ደሞዝ ነው ጥያቄው? ሌላ ቦታ ተዛውራችሁ መስራት ነው የሚጠበቅባችሁ ይመስል የምትንዱት ቪኤት ነው ጥያቄው? ቪኤቱን ንዱት። ግን አድሚኒስትሬሽኑን ካልቻላችሁ ለፌዴራል ይሄንን ሪኳየር ማድረግ አለ። እንደው ፌዴሬሽን ምክር ቤት ጋር ማሄድ አለበት ብዬ አላምንም። የጠቅላይ ሚኒስትር ዶክተር አብይ አድሚኒስትሬሽን እንደ መፍትሄ ማቅረብ ያለበት ነው። ይሄንን ያቀረበው አብድ ነው። እኔ በጣም የተሻለ ይመስለኛል ይሄ አካሄድ። ምናልባት እናንተ ደግሞ ትክክል አይደለም በዚህ ምክንያት የምለውን ከስር መጻፍ ትችላላችሁ፣ ወይ ደግሞ የተሻለ አማራጭ ካለ እናንተም መጠቆም ትችላላችሁ። ሀገር አቀፍ ፓርቲ ሆኗል እንግዲህ አብን። ስሙ አብን ነው። እኔ ግራ ሚገባኝ አንዱ እሱ ነው። በኦሮሚያ ክልል ቀለም ወለጋ በርካታ ነዋሪዎች በታጣቂዎች መገደላቸውን ተከትሎ ነው እንግዲህ ይህንን የጠየቀው። ሌላኛው ወንጀሉን በስሙ ጥሩትም ብለዋል። ይሄ ምናልባት እንደ ሀገር ብዙ ነገራችንን የሚያበላሽ ነው። እስከዛሬ አልተጠራም በመንግስት ደረጃ። ጠቅላይ ሚኒስትርም እስከ መጨረሻው ፖስት ድረስ የዘር ጭፍጨፋ ብለውም አልጠሩም፣ የብሔርንም አልጠሩም። አብን ይህንን ሪኳየር አድርጓል። እኔ ፌር ጥያቄ ይመስለኛል። ምክንያቱም እንደው አትጥሩት እንጂ እያየን ያለነው እሱ ስለሆነ እየተጨፈጨፈ ያለው አንድ ብሔር ስለሆነ እንዲሁም ደግሞ የመጨፍጨፉ ምክንያት ብሔራዊ የብሔር ማንነቱ ስለሆነ ተጋኖ የተጠየቀ አይመስለኝም። ስንት ሲሆን ያን ሪኳየርመንት እንደሚያሟላ አይታወቅም። እኔ እንደው መጥራት አለመጥራቱ ትልቅ ነገር አይመስለኝም። ዋናው መጥራት አለመጥራቱ ሳይሆን እንዳይፈጸም መከላከሉ ላይ ነው። አብን ግን ይህን ጠይቋል። ሌሎችንም የመፍትሄ አቅጣጫዎችን አብን አንስቷል። እኔ በዋናነት ግን ትክክለኛ መፍትሄ ነው ወይም ደግሞ ለሌሎች መፍትሄዎችም መንገድ ከፋች በር ከፋች ነው ብዬ የተቀበልኩት የመጀመሪያ አድርጎ ያቀረበው በፌዴራል ስር መተዳደር፣ ሁለቱም መዋቅሮች የጸጥታው መዋቅር
የሲቪሉ መዋቅር። ይሄ ምናልባት ለቦሽመልስ ትልቅ ሽንፈት ሊሆን ይችላል፣ ነገር ግን ለህዝባችን ደግሞ ህዝባችን ይገባዋል ብዬ አምናለሁ። ፌደራል ስርዓት እንጂ ያለን ኮንፌደሬሽን አይደለም ያለን። ፌደራል መንግስት ዜጎችን ጣልቃ ገብቶም ጭምር መጠበቅ አለበት። የክልል መንግስት ስካል ጠየቀ ድረስ አልገባም በማለት ህዝባችን ማለቅ የለባቸው። ሌላው በዚህ የተሳተፉ ኃላፊነታቸውን ያልተወጡም መጠየቅ አለባቸው። ናውቃለን የኦሮሚያ ክልል ልዩ ኃይል ብዙ ዋጋ እንደከፈለ፣ ነገር ግን አቅሙን አሟጦ ህዝባችንን ጠብቋል ብሎ ለማመንም አስቸጋሪ ነው። ራሱን መፈተሽ አለበት። ይሄ ሞት ይሄ ጭፍጨፋ መቆም ያለበት ለአማራ ህዝባችን ስንል ብቻ አይደለም፣ ለኦሮሞም ህዝባችን ስንባል። ሌላ ትልቅ ቁርሾ፣ ሌላ ትልቅ ቅም፣ ሌላ ትልቅ ነውር በስሙ እየተሰራ ለሚቀጥለው ትውልድ መጠራቀም የለበትም። ሌላ የተሻለ ወረት ነው ማጠራቀም ያለብን፣ ወንድማማችነት ነው ማጠራቀም ያለብን። ሌላኛውም ወገን ያማዋል፣ ሌላኛውም ወገን ያኮርፋል፣ ሌላኛው ወገን ይቆጣል። በእንደዚህ አይነት ጊዜ አማራው ለኦሮሞ ነው ዘብ መቆም ያለበት፣ ኦሮሞ ለአማራ ነው ዘብ መቆም ያለበት። ምሁራኖች ከሁለቱም ወገን ያላችሁ አንዳችሁ ለአንዳችሁ ዘብ የምትቆሙበት ጊዜ ነው። ከዛችሁ ለራስ መጮህ ቀላል ነው። ውሻ ለውሻ ይጮሃል፣ ድመት ለድመት ይጮሃል፣ ጉንዳን ለጉንዳን ይጮሃል፣ አብሮ ይሄዳሉ። ሰው የመሆናችን የመማራችን አብሮ የመኖራችን ምስጢር አንዳችን ለሌላችን ስንቆም አንዳችን ለሌላችን ጠበቃችን ነው። በተለይ በተለይ ይሄ እዳ ይሄ ሸክም በኦሮሞ ፖለቲከኞች እጅ ላይ ወደቀ። ታሪክ በየቀኑ እየተጻፈ ነው። ታሪክ በየቀኑ እየተቀዳ ነው። ዛሬ ዜና ነው፣ ነገ ታሪክ ነው። ዛሬ ሰበር ዜና ነው፣ ነገ ቋሚ ታሪክ ነው። የልጅ ልጆቻችሁ ዋጋ እንዲከፍሉ ሊያደርግ የሚችል ጽዩፍ ታሪክ ነው። የምደረገው በስማችሁ ካብራካችሁ በወጡ እናንተን ነፃ እናውጣለን በሚሉ እርኩማን ሰው የመጀመሪያው ጻፊዎች፣ ጋዜጠኞች፣ የአርት ባለሙያዎች፣ ፖለቲከኞች ይሄንን ታሪክ የሚቀይር ወይም የሚያመጣጥን ስራ መስራት ማሳየት አለባችሁ። በዚህ ዛሬ ያየናቸው በጣም በጎ ተግባራት አሉ። ዮናታንን ማንሳት ይቻላል፣ ታየረንዳን ማንሳት ይቻላል፣ ብዙዎችን ማንሳት ይቻላል። እንደዚህ አይነት ነገር ሊበዛ ይገባል። በዚህ የቆሰለ ወገናችን በዚህ ደግሞ በጎ ተግባር ልጽናና ልታከም ይገባል። ከፍተኛ ጥንቃቄ ሊወሰድ ይገባል። በአማራውም በኩል ያሉ ኤሊቶች ከስሜት መውጣት አለባችሁ። ያለን አማራጭ አሁንም ተፈቃቅሮ መኖር ብቻ ነው። በስሜት ውስጥ ከገባን፣ በእልህ ውስጥ ከገባን፣ በበቀል ውስጥ ከገባን ምንም የተሻለ ነገር አናመጣም። የሞቱትን አንመልስም፣ ተጨማሪ ሞትም አናስቆም። ይበልጡኑ ለሌሎች ተላልፈን ነው የምንሰጠው። የማያባራ የእርስ በርስ ግጭት ውስጥ ነው የምንጠው። ጠላቶቻችን የሚፈልጉት ኦሮሞና አማራ እንድጋደል ነው። ሸኔ የሚፈልገው እሱ ነው። ወያኔ የሚፈልገው እሱ ነው። ግብጽ የምትፈልገው እሱ ነው። ለዛም ነው አብን እንዳለው በከፍተኛ በጀት በከፍተኛ አመራር ተጠንቶ ታስቦ ነው የሚሰራው። ይሄ ጭፍጨፋ በዋናነት አማራው በቃኝ ብሎ ኦሮሞ ላይ እንድነሳ ያ የሆነ ለታ ሌሎቻችን ቆመን የምናየው አይደለም። የምንፈርስ ሀገር ነው የምንሆነው። ሁላችንም እንደው ከስሜት ወጥተን ከጊዜያዊ ቁጣ ወጥተን መፍትሄው ላይ ብናተኩር መፍትሄው ላይ የበዛ ጊዜያችንን ብናጠፋ እላለሁ። ለዚህ በጣም በሳል ለሆነ መግለጫ አብንን በዚህ አጋጣሚ ማመስገን ፈልጋለሁ። የሚያዋጣንም እሱ ነው። የሰጠውም ምክር አብን ይህንኑ ነው። የገጠመን ችግር ስር የሰደደ ነው። መፍትሄውም ስር የሰደደ አስተውሎትን የሚጠይቅ ነው። የወጣቶችን ጨዋነት ትዕግስት የሚጠይቅ ነው። የምሁራንን ጨዋነት ትዕግስት የሚጠይቅ ቁስል ብቻ እያከኩ ቁጣ ብቻ እየቀሰቀሱ በልተነስ እያሉ መግፋት ከጥቅሙ ይልቅ በብዙ ጥፍ ጉዳት አለው። የኛ ምን ለሆኑ ወገን አናድንም። ይልቁንም ደግሞ ጣላቶቻችን ወደ ደገሱልን ወጥመድ ሰተት ብለን እንገባለን። ወደ ተዘጋጀልን ቄራ
ቀጥ ወለን እንገባለን ወደማያባራ እልስወርስ እርቀት እንሄዳለን ከዚህ መለስ እንበል መንግስት ላይ ተጽኖ እንፍጠር መንግስት እንዳይፈርስ ደግሞ እንጠንቀቅ በዚህ አጉል ሰዓት ላይ ከፈረስን መመለሻ የለም ከባዶ አገር ደካማ መንግስት ይሻላል ከነ ሊቢያ መማር አለብን አምባገነን ይሻላቸው ነበር ዲሞክራሲ ካለው አሁን ካለችው ሊቢያ በብዙ እጥፍ ዲሞክራሲ ያልነበረ የበፊቷ ሊቢያ ትሻል ነበር ዲሞክራሲ ፈልገን አገር ከመናጣ አምባገነን ነው አገር ግን ብናቆይ ይሻላል የምንፈልገው መንግስት እስኪመጣ የምንፈልጋት አገር ግን ልትቆይ ይገባል መንግስትን መቃወም ሌላ ነው አገር መቃወም ሌላ ነው አሁን ባለው አካሄድ አሁን ባለው ስሜት ከቀጠልን መንግስትን አይደለም እናፈርሰው አገር ነው እናፈርሰው በቅርብ ርቀት ያየናቸው በእኛ በአይናችን ፊት የፈረሱ አገራት አሉ መንግስት ሲፈርስ ብቻውን ቢፈርስ ችግር የለው ከቅርብ ጊዜ ወዲህ ያየነው ያለ ነው መንግስት ሲፈርስ ሀገር ላይ ነው እየፈረሰ ያለው ሶ ዶክተር አብይን መጥላት ብልጽግናን መጥላት አንድ ነገር ነው ለብልጽግና ያለን ጥላቻ ለሀገራችን ካለን ፍቅር ከበለጠ ነው ችግርም ነው አንዳንዶች ሚዲያዎች ላይ ምን አያስሱ ምናልባት ዛሬ 20 30 40 ሺህ ሰው ይከታተል ይችላል ለብልጽግናና ለመንግስት ያላችሁ ጥላቻ ለኢትዮጵያ ካላችሁ ፍቅር ከበለጠ አደጋ ውስጥ ናችሁ ማስጮ ማስለቀስ መቀስቀስ አይከብድም ማስታረቅ ማስታገስ መፍትሄ መጠቆም ነው የሚከብደው ይሄን ነው አብን ያደረገው መፍትሄ መጠቆም እና ሌሎችም ፓርቲዎች ማስጮ ይሁን ግን ደሞ መፍትሄ አምጡ መንግስትን ጫና አንፍጣ አለ ይሄንን ያብንን ተመክሮ ሌሎቻችሁም ተስላላችሁ ብዬ ተስፋ አድርጋለሁ ምናልባት ዝርዝር ሙሉን ዝርዝር በራሱ በማህበራዊ ገጽ ለጥፏል ሌሎችም ሚዲያዎች አጋርተውታል በዛ ተሰማላችሁ ብዬ ተስፋ አድርጋለሁ ልክ እንደ አብን ደግሞ ሌሎቻችሁም መግለጫ ማውጣት ትችሉ ላበረታታ ፈልጋለሁ እንደው ከብቻል ብቻል የሌላ አካባቢ ፓርቲዎች የበለጠ እንደዚህ አይነት ነገር ለመግለጫ ቢያወጡ አገራዊ አንድነቱ ሊሰፍን ይገባል ሲገሉ ነጥለው ገለው ስናዝንም ነጥለው ተነጥለው እንዲያዝኑ ነው የጥላት ፍላጎት ነው እኔ ደስ የሚለኝ ካብን ልክ ደግሞ ሌላ ቢያወጣ ደስ ይለኛል ከኦሮሞ ፓርቲዎች ቢወጣ ደስ ይለኛል ከደቡብ ፓርቲዎች አለ ደቡብስ ፓርቲ ምን አንደው ውስጥን ፓርቲ አለ እንዴ ራ አኛ ከቸርቾች ነው ያለው ወዛት ቸርቾች ነው ያሉን ፓርቲ ይኖራል ወደፊት ነገር ግን ያው ደደን የሚባል ፓርቲ አለ ደቡብ ብልጽግና አለ አይደለ ደቡብ ብልጽግና የደቡብ ብልጽግና አይሞቀው አይበርደው አይቆጣ አይስቅ አይደቡብ አይደቡብ ለማንኛውም አብንን በዚህ አጋጣሚ ማመስገን ፈልጋለሁ ሁላችንም እንደ ግልም እንደ ቡድንም ወደ መፍትሄ ንድ መፍትሄ ላይ እንስራ ያንዳችን ጉዳት የሁላችን ነው ያንዳችን በረከት የሁላችን ነው ኢትዮጵያችን የጋራችን ናት ኢትዮጵያ ስትቃጠል የምትርፍ የለም አንድ ክፍል ሲቃጠል ቤቱ አይነከም ካልን በጣም አሳዛኝ ምስኪኖች ነን ከዛ እንመለስላለው እግዚአብሔር ኢትዮጵያን ይጠብቃት ይባርካት ከዚህ አስቸጋሪና አስፈሪ ድባብ ወጥተን ድወይ ወንድማማች ጫም ወንድማማችነትን ጨምሮ እድገት ብልጽግና መጥቶ የምናይበትን ጊዜ እስጥልላለው ለዛሬው በዚህ አበቃው ሼር ላይክ በማድረግ እንዲሁም አስተያየቶቻችሁን በመጻፍ ቤተሰብነታችሁን አረጋግጡ መልካም ጊዜ